ሰላም ጤና ይስጥልኝ የቻናሌ ተከታታዮች እንኳን በሰላም ወደ ቻናሌ መጣችሁ። እኔ ለምለም ነኝ። ዛሬ ይዤ የመጣሁት ሀንበርገር በቤት ውስጥ እንዴት እንደምንሰራ ነው። ለዚህ ሀንበርገር የሚያስፈልገን እዚህ ጋር የሀንበርገር ቅመም አለኝ የተቀላቀለ ማለት ነው። እና ደግሞ ቁንዶ በርበሬ አንድ ማንኪያ አለኝ። እዚህ ጋር አንድ ሙሉ ሽንኩርት እና ደግሞ ግማሽ ድንች የተላጠ ነው። 1 ኪሎ ስጋ አለኝ የተፈጨ ስጋ አለኝ እና ጨው ለማጣፈጫ ማለት ነው። እና መጀመሪያ ሽንኩርቱን እፈጨዋለሁ ማለት ነው በመፍጫ። እንደምታዩት እንደዚህ ደቋል ማለት ነው። እና በደንብ ደቋል ማለት ነው። ደግሞ ያው ድንቹን ፈጫዋለሁ ማለት ነው። ጨመርኩት ማለት ነው። እዚህ ጋር ትንሽ አንደቀቃለ እንደዚህ መርጠን እናወጣዋለን ማለት ነው። ቅመሞቹን እንጨምራለን ማለት ነው። የሀንበርገር ቅመሙንና ቁንዶ በርበሬውን እና ደግሞ ጨው ለማጣፈጫ እንግዲህ ያው እና ይሄንን አንድ ላይ አድርገን ቀላቅሏለን ማለት ነው። እሺ እንደምታዩት እዚህ ጋር ትሪና ፕላስቲክ አድርጌበታለሁ። እንደምታዩት እንደዚህ እየቆነጠን ማለት ነው። እንደዚህ አድርገን በእጃችን እንደዚህ ቅርጽ እናወጣለን ማለት ነው። በጣም ቀላል ነው። ያችሁት ቅርጽ ማውጫ ካለንም ደግሞ በቅርጽ ማውጫ መጠቀም እንችላለን። እንደዚህ አድርጌ እዚህ ላይ እያደረጋችሁ ተጠፈጥፉትና እንደ ቂጣ ከዛ ለትንሽ ደቂቃ ፍሪዘር ውስጥ አስቀምጠዋለሁ ማለት ነው። ሌላውን ነገሮች እስከማዘጋጅ ነገሩ ያው እኔ ለቤተሰብ ስለሆነ ማበስለው እንደምታዩት በዛ አድርጌዋለሁ እና ከፈለጋችሁ ደግሞ እናንተ አንዴ እንደዚህ ሰርታችሁን ፍሪዘር ውስጥ አስቀምጣችሁ በምትፈልጉበት ሰዓት መጠቀም ትችላላችሁ ማለት ነው። እና አሁን ይሄንን ፍሪዘር ውስጥ አስቀምጠዋለሁ ለትንሽ ደቂቃ ሌላ ነገር እስከምሰራ ድረስ ማለት ነው። አሁን ለጣብሰው ነው ማለት ነው። ያው በቂቤ ነው የምጠቀመው ለመጥበስ። ታዩት እንደምታዩት ትንሽ እንደመድረቅ ብሏል። ለአንድ ሰዓት ያህል ፍሪዘር ውስጥ ጨምሬው ነበር። ባልከን እንጠብሰዋለን ማለት ነው። እሺ ሀንበርገሩ እንግዲህ አልቋል። ካቻፕና ማዮናይዝ ነው ይሄ እንደምታዩት። ሀንበርገሩን እናስገባለን። ትንሽ ቲማቲም፣ ትንሽ ሽንኩርት የምታዩት ቺዝ የምትወዱም ደግሞ ቺዝ ማድረግ ትችላላችሁ። ትንሽ ሰላጣ ቺፕሱን ረሳሁት እንደምታዩት
ይመስላል ማለት ነው። ከኔ ጋር ስለነበራችሁ እንግዲህ እጅግ አድርጌ አመሰግናለሁ። ላይክ፣ ኮሜንት፣ ሼር ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ